ሰላም እንዴት አላችሁ? ወደ ቻናል ቤተሰቦች ዛሬ ይዤላችሁ የቀረብኩት ፊዚካል ጂኦግራፊ ነው። አራተኛው ክፍል ማለት ነው። በዚህ ምዕራፍ ስር ለ2015 ዓመተ ምህረት የዩኒቨርሲቲ መግቢያ ፈተና ለምትዘጋጁ ተማሪዎች ማንበብ የሚገባችሁን ዋና ዋና ይዘቶችና ዋና ዋና ነጥቦችን እጠቁማችኋለሁ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮዎች ላይክ አድርጉ፣ ለጓደኞቻችሁ ሼር አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ኮሜንት ጻፉ። አሁን በቀጥታ ወደ ትምህርት ነው የምንገባው። የምንጀምረው ፖዚሽን ሳይዝ ኤንድ ሼፕ ኦፍ አፍሪካ በሚለው ነው። 11ኛ ክፍል ላይ ዩኒት 3 ላይ አለ። ስለዚህ እዚህ ጋር ማንበብ የሚገባቸው ዋና ዋና ነጥቦች የሚከተሉት ናቸው። ፖዚሽን ኦፍ አፍሪካ የሚለው ላይ ፖዚሽን ማለት ሎኬሽን ማለት ነው። ስለዚህ እዚህ ጋር የምትዘጋጁት የምታነቡት አብሶሉት ሎኬሽን ኤንድ ሪላቲቭ ሎኬሽን ኦፍ አፍሪካ፣ እዚህ አካባቢ ያሉትን ዋና ዋና ነጥቦችን አንብቡ። ላቲቱድናል ኤክስተንት ኤንድ ሎንጂቱድናል ኤክስተንት ኦፍ አፍሪካ የሚሉትን ዋና ዋና ነጥቦችን እዩዋቸው። ሌላኛው ሼፕ ኦፍ አፍሪካ የሚለው ነው። ሼፕ ኦፍ አፍሪካ ከማየታችን በፊት ዜር አር ዲፍረንት ሼፕስ ኦፍ አን ኤሪያ፣ እንግዲህ የሀገራት ወይም የቦታዎች የተለያየ ሼፕ አላቸው። ኮምፓክት ሼፕ፣ ኤሎንጌትድ ሼፕ፣ ትረንኬትድ ሼፕ፣ ፐርፎሬትድ ኤንድ ፍራግመንትድ ሼፕ አሉ። ከእነዚህ ውስጥ የአፍሪካ ሼፕ ምንድነው? ኮምፓክት ነው። ኮምፓክት መሆኑን ደግሞ ፕሩቭ የምናደርግበት በምንድነው? በሎንጂቱድን እና ሎንጂቱድናል ኤንድ ላቲቱድናል ኤክስተንት ነው። ስለዚህ እነዚህን ሼፕ ጽንሰ ሀሳባቸውን እና የአፍሪካን ሼፕ ኮምፓክት መሆኑን የሚያረጋግጡ ኤቪደንስ አሉ። እነዚያን ጨምራችሁ በትኩረት ይዋቸው። ሳይዝ ኦፍ አፍሪካ የሚለው የአፍሪካን ቶታል ኤሪያ ማለት ነው። እንደዚሁም ደግሞ ከሌሎች አህጉሮች ጋር ሲነጻጸር ያለውን ፐርሰንቴጅ ወይም ደግሞ ድርሻ አንብቡ። ቁጥሩን ካየችሁ በኋላ ወደ ኮንሴፕት ቀይሩት። ሌላኛው ኦሪጂናል ዲቪዥን ኦፍ አፍሪካ የሚለው ነው። እንግዲህ አፍሪካ በአምስት ሪጅኖች የተከፋፈለ ነው። የመጀመሪያው ኢስት አፍሪካ ነው። ኢስት አፍሪካ ላይ ብዙ ነገሮች አሉ። ጂኦግራፊካል ሎኬሽን አለ። ፊዚካል ኤንድ ሂውማን ካራክተሪስቲክስ ማለት ድሬኔጅ ሲስተም፣ ሌቭል ኦፍ አርባናይዜሽን፣ ፖፑሌሽን ሳይዝ ዲስትሪቢሽን ኤንድ ደንሲቲ፣ ክላይሜቱ፣ ቬጅቴሽን፣ ዋይልድ አኒማል፣ እነዚህ ነገሮች ጨምራችሁ አንብቡ። ኢስት አፍሪካ፣ ዌስት አፍሪካ፣ ኖርዝ አፍሪካ እና ሳውዝ አፍሪካ አሉ። እነዚህን ትኩረት አድርጉባቸው። ስለዚህ ትኩረት የምታደርጉት ፊዚካል ኤንድ እያንዳንዱን ሪጅን ፊዚካል ኤንድ ሶሾ ኢኮኖሚ ካራክተሪስቲክስ ስንል፣ ፊዚካል ስንል ናቹራል የሆነውን ለምሳሌ ክላይሜቱን፣ ሪሊፍ ወይም ቶፖግራፊውን፣ ናቹራል ቬጅቴሽን ሶይል ማለት ነው። ሶሾ ኢኮኖሚ ካራክተሪስቲክስ ታይፕ ኦፍ ኢኮኖሚክ አክቲቪቲ፣ ሌቭል ኦፍ አርባናይዜሽን፣ ፖፑሌሽን ዲስትሪቢሽን ኤንድ ደንሲቲ፣ እነዚህ ነገሮች ላይ ትኩረት አድርጋችሁ አንብቡ። ኮምፔር ኤንድ ኮንትራስት አድርጉት እያንዳንዱን ኦሪጅን ኢንተርምስ ኦፍ ፖፑሌሽን ደንሲቲ፣ ኢንተርምስ ኦፍ ሌቭል ኦፍ አርባናይዜሽን፣ ኢንተርምስ ኦፍ ኤሪያ፣ ኢንተርምስ ኦፍ ፖፑሌሽን ሳይዝ ማለት ነው። ቁጥሮች ላይ ብዙ ፎከስ አታድርጉ። ነገር ግን ቁጥሮችን አንብባችሁ እናንተ ወደ ምንድነው ወደ ኮንሴፕት መቀየር ነው። እነዚህን ታነባላችሁ። ሌላኛው ሎኬሽን ኦፍ ሆርን ኦፍ አፍሪካ ኤንድ ሳይዝ ኦፍ ሜምበር ካንትሪስ የሚላለ 12ኛ ክፍል ላይ። እዚህ ጋም በተመሳሳይ ሎኬሽን ኦፍ ዚ ሆርን ኦፍ አፍሪካ የሚላለ፣ አብሶሉት ሎኬሽን ኦፍ ሆርን ኦፍ አፍሪካ፣ ሪላቲቭ ሎኬሽን ኦፍ ዘ ሆር፣ እነዚህን እዩዋቸው። ሳይዝ ኦፍ ሜምበር ካንትሪስ ማለት ሀገራት አሉ፣ የሆርን ኦፍ አፍሪካ የሚባሉት ሀገሮች አሉ፣ ኢትዮጵያ፣ ሶማሊያ፣ ኤርትራ፣ ጅቡቲ። ስለዚህ እያንዳንዳቸው ሳይዝ አለ፣ ቶታል ኤሪያቸው አለ። ስለዚህ ሳይዙን ታነቡና ወደ ኮንሴፕት መቀየር ነው። ለምሳሌ ዊች ካንትሪ ኢዝ ስሞለስት፣ ዊች ካንትሪ ኢዝ ላርጀስት፣ ቁጥሩን ካያችሁ በኋላ ስሞለስት ኤንድ ላርጀስት በሚል ትይዛላችሁ። በሌላ መንገድ ደግሞ ኢን አሴንዲንግ ኦርደር ከትንሽ ወደ ትልቅ እና ከትልቅ ወደ ትንሽ አስቀምጣችሁ ማስታወሻ ትይዛላችሁ ማለት ነው። ይህንን ከያዛችሁ እያንዳንዱን ሳይዝ መሸምደድ አይጠበቅባችሁም። ሌላኛው ሎኬሽን ሳይዝ ኤንድ ሼፕ ኦፍ ኢትዮጵያ የሚላለ የኢትዮጵያን ሎኬሽን
absolute location and relative location. absolute location لاي latitude نا longitude as a result of latitudinal extent as a result of longitudinal extent Ethiopia من هنا characteristics عندنا لات النزاج إمر تانا بالاتشو للاو relative location ميلوداي there are two types of relative location strategic and vicinal يبالولو النزاج concept يواجهو strategically Ethiopia بيت أكابي نمتين vicinally دمو neighboring countries كغورة بيت هاگروشكا Latin boundary هاگورة باتش هاگروشن مالتا نارمو كيتن نوچو largest boundary كا اندالات كيتن يوا هاگر small boundary اندالات نزي جمرا چوان بو size of Ethiopia Ethiopia total area ما يزنو ياسفل ديال يزوت total area of Ethiopia زين كافريكا دمو يالا درشا كافريكا سنتانيا كفندو سنتانيا درجة اندونج سنت برسنت لاند ماس سوف افريكا اندامي تيز كالا مازار سنتانيا اندونج نا سنت برسنتون يالا ماشين كفل اندامي توست اندامي جمعرات شوان بو stages of boundary formation عرات stages of chalbo تيكستو لاي يلو تشير غايت لاينا يلوت نزل فيديو سلام سارة زلت هذه مرتشو الله شو نزف ناس في اللقاء الألف ألفو ما أدري كيف أنا ما تعلو شيبو في إثيوبيا أوردي إثيوبيا شيب كومباكت نو بس لازم كومباكت مو عنده مو بروف من نادر بيبت على نزل جم مرتشو تانا بالرتشو ليلا وده زي طالع يعكس في مجلس نقدنا forces that change surface of the earth ميد رسالة طالع يعكس في chapter تولاي okay زي لاي مت تقرأ متعرف قبض internal force and external force ميد بالولو internal force compressional force tensional force ميد بالولو also associated landforms للورمو as a result of internal force there are different activities folding, faulting, earthquakes and volcanism these are activities of internal forces as a result of these activities there are different landforms سلازي لمسالي بفولding مكنات folding activity من عينات landform الفترال faulting, earthquake يهولونم يجان لنشو landform Yazu, external forces and associated landform, external force, activities of weathering and erosion. Naganyalan, weathering concept, Ulmen Martin weathering, types of weathering, physical weathering and examples, chemical weathering, example lezim, biological weathering, leyandan lachu, bemsal as deg fachu, atr mastosha, as degaju, erosion by, erosion by sea wave, erosion by wind action, እነዚህ ያሉ ላንድፎርም ጭምር ላንድፎርም ለምሳሌ አስ ሪዛልት ኦፍ ሲ ዌቭ ምን አይነት ኮስታል ላንድፎርምስ ይፈጠራል አስ ሪዛልት ኦፍ ኢሮዥን ምን አይነት ላንድፎርም አለ እነዚህ ጭምር ታነባላችሁ ታያላችሁ እዚህ ኬሚካል ዌዘሪንግ ላይ ስታላክታይት ስታላግማይት ምን ኮንሴፕቶች አሉ እነዛን ጭምር ይዋቸው ሌላው አስረኛ ክፍል ላይ The Earth and the Universe in the middle of the world. The concepts about the universe. So the universe is the same thing. The one idea of the universe is the concept of the concepts about the galaxy. The galaxy is the galaxy. The galaxy is the Big Bang. The Big Bang theory. So the universe is the theory. The Big Bang theory is the theory. The solar system and its components millionaires the solar system the solar system ውስጥ ያሉ የተለያዩ ሰማያዊ አካላት አሉ the sun planets comets asteroids meteors meteorites meteoroids እነዚህ ሰማያዊ አካላት አሉ በተለይ asteroid meteors meteorite meteoroids እነዚህ ትርጉማቸው ያዙ በሥርዓተ ፀሐይ ውስጥ የሚገኙ ሰማያዊ አካላት ናቸው ስለዚህ the biggest galaxy universe አለ በዩኒቨርስ ውስጥ የተለያዩ በሚሊየን የሚቆጠሩ ጋላክሲዎች አሉ
በእነዚህ ጋላክሲዎች ውስጥ ደግሞ ለምሳሌ ሚልክዌይ ጋላክሲ አለ፣ መሬትና ስርዓተ ፀሐይ የሚገኙበት ሶላር ሲስተም አለ። በዚህ ውስጥ በሶላር ሲስተም ውስጥ ደግሞ ፖዚሽን ኦፍ ዚ ኤርዝ የመሬት ቦታ አለ በዚያ ውስጥ። ስለዚህ እነዚህ ነገሮች እዩዋቸው። ኦሪጂን ኤንድ ስትራክቸር ኦፍ ዚ ኤርዝ፣ እዚህ ላይ ኦሪጂን ኦፍ ዚ ኤርዝ ሀው ዚ ኤርዝ ዋዝ ፎርምድ፣ መሬት እንዴት እንደተፈጠረች ግሬ ነው። የመሬት አፈጣጠር ሶላር ሲስተም ሲፈጠር አብሮ የነበረ ነው። ስለዚህ ሶላር ሲስተም እንዴት እንደተፈጠረ መሬት እንዴት እንደተፈጠረች የሚያብራራ ቲዎሪ አለ። ሶላር ኔቡላ ቲዎሪ ይባላል። መጽሐፉ ላይ አለላችሁ፣ ይህንን አንብቡ። ስትራክቸር ኦፍ ዘርዝ የሚለው ላይ ዜር አር ስሪ ሜጀር ሌየርስ ኦፍ ዘርዝ፣ ክረስት፣ ማንትል፣ ኮር አሉ። እያንዳንዱ ካራክተሪስቲክስ ለምሳሌ ፕሬሸር ኮንዲሽን፣ ቴምፕሬቸር ኮንዲሽን፣ ቴምፕሬቸሩ እና ፕሬሸሩን ባህሪውን፣ ክረስት ኦሽኒክ ክረስት፣ ኮንቲኔንታል ክረስት አለ፣ ማንትል፣ አፐር ማንትል፣ ሎወር ማንትል፣ ኮር፣ ኢነር ኮር፣ አውተር ኮር። እያንዳንዱን ስቴት የትኛው ሶሊድ ነው፣ የትኛው ሊኩድ ነው፣ የትኛው ሰማይ ሶሊድ ነው የሚሉትን ቴምፕሬቸር እና ፕሬሸር ኮንዲሽኑን፣ በመካከላቸው ያለውን ባውንደሪ ዲስኮንቲኒቲ የሚባል አለ፣ ሞሆ ዲስኮንቲኒቲ፣ ጉተንበርግ ዲስኮንቲኒቲ፣ እነዚህን እዩዋቸው። ሙቭመንት ኦፍ ኮንቲኔንትስ አስረኛ ክፍል ነው። ይህም ስለ ኮንቲኔንታል ድሪፍት ቲዎሪ አንብቡ። ኮንቲኔንታል ድሪፍት ቲዎሪ ኮንሴፕቱን ፋውንደር ኦፍ ዘ ቲዎሪ፣ የዚህ ቲዎሪ መስራች ማነው? ሁ ፋውንደር ዚስ ቲዎሪ። ኮር ፖይንትስ ኦፍ ቲዎሪ፣ የዚህ ቲዎሪ ኮር ፖይንቶቹ አንድ ሶስት አራት የሚደርሱ ዋና ዋና ሀሳቦች አሉ። እነዚያ ያዙ። ፕሌት ቴክቶኒክ ኦፍኮርስ መጽሐፉ ላይ ብዙ የለም፣ ግን አስፈላጊ ነው። ቲቸር ጋይዱ ላይ አለ። ፕሌት ቴክቶኒክ ምን ማለት ነው? ኮንሴፕቱን ኮንሴፕትስ አባውት ፕሌት ቴክቶኒክ። ፕሌት ባውንደሪ ሰች አስ ዳይቨርጀንት ፕሌት ባውንደሪ፣ ኮንቨርጀንት ፕሌት ባውንደሪ፣ ትራንስፎርም ፕሌት ባውንደሪ ይባላሉ። እነዚህን ጽንሰ ሀሳባቸውን አይዲያውን ያዙ። ሌላኛው ነው በጣም ኢንተረስቲንግ የሆነው ጂኦሎጂካል ታይም ስኬል ነው። ጂኦሎጂካል ታይም ስኬል አስረኛ ክፍል ላይ ጂኦሎጂካል ኤቨንትስ ኢትዮጵያ የሚል አለ። 12ኛ ክፍል ላይ ጂኦሎጂካል ኤቨንትስ ኢትዮጵያን ዘሆን፣ 11ኛ ክፍል ላይ ጂኦሎጂካል ሜጀር ጂኦሎጂካል ኤቨንትስ ኢን አፍሪካ። አብዛኛው ተቀራራቢ ነው፣ ኮንሴፕቱን መያዝ ነው። ስለዚህ ሰመራይዝ አድርጋችሁ የሁሉንም አንብባችሁ በአንድ ላይ መያዝ ትችላላችሁ። ይሄን እዚህ ጋር በትኩረት ማንበብ የሚገባችሁ ነገር ጂኦሎጂካል ኢቨንትስ ኢን ኢትዮጵያ በእያንዳንዱ ኢራ ማለት ነው፣ ኢትዮጵያን ዘሆን ኢን አፍሪካ። ስለዚህ በአንድ ላይ ጥቅል የሆነ ብዙም ስለማይራራቅ ጥቅል የሆነ አይዲያ መውሰድ ትችላላችሁ። ጂኦሎጂካል ታይም ስኬል ኤራ ፒሪድ ኢፐክ አለ። ኦፍኮርስ ኤዮን የሚባል አለ። ዘ ላርጀስት ዋን ኢዝ ኤዮን። እዚህ ጋር ልንተው እንችላለን፣ እዚህ ጋር ባሉት ዲስከስ እናደርጋለን። ስለዚህ ኤራ ፔሪድ ኢፐክ አለ። እነዚህ በቅደም ተከተል ስናስቀምጣቸው ከትንሽ ወደ ትልቅ ኢፐክ ፔሪድ ኤራ፣ ከትልቅ ወደ ትንሽ ኤራ ፔሪድ ኢፐክ ይሆናሉ ማለት ነው። ስለዚህ ኢራ አራት ኢራዎች አሉ። ፕሪካምብሪያን ኢራ፣ ፓላዞይክ ኢራ፣ ሜሶዞይክ ኢራ፣ ሴኖዞይክ ኢራ ናቸው። በእያንዳንዱ ኢራ ደግሞ ኢን ኢትዮጵያ፣ ኢን አፍሪካ፣ ኢን ዘ ሆርን ኦፍ አፍሪካ ሜጀር ጂኦሎጂካል፣ ባዮሎጂካል ኤንድ ክላይማቲክ ኤቨንትስ አሉ። ጂኦሎጂካል ማለት ስትራክቸራል፣ ባዮሎጂካል ክላይማቲክ ኤቨንት። ስለዚህ በእያንዳንዱ ኢራ ምን አይነት ጂኦሎጂካል ባዮሎጂካል እንድ ክላይማቲክ ኤቨንት ኦከር እንደሆነ ሰመራይዝ አድርጋችሁ ጠቅለል አድርጋችሁ ታነባላችሁ። ይህ በጣም አስፈላጊ ነው። ኦፍኮርስ ቪዲዮም ስለምሰራ ቪዲዮን ትከታተላላችሁ። ላንድ ፎርም የሚል አለ። ላንድ ፎርም ኦፍ ኢትዮጵያ፣ ላንድ ፎርም ኦፍ አፍሪካ
ላንድ ፎርም ኦፍ ኢትዮጵያ ዘጠነኛ ክፍል እንላለን። በተወሰነ መልኩ በዋናነት 12ኛ ክፍል ላይ እና 11ኛ ክፍል ያለው ነው። አፍሪካ ላይ ስንመጣ ሪሊፍ ኦፍ አፍሪካ የሚለው እናገኛለን። ሪሊፍ ኦፍ አፍሪካ ሜይንሊ ፕላቶ፣ ፕሌይን፣ ማውንቴን ኤንድ ሪፍት ቫሊ እነዚህ ፊቸሮች አሉት። ፕላቲው፣ ሃይ ፕላቶ፣ ሎ ፕላቶ የሚባል አለ። ባውንደሪያቸው ዲማርኬሽናቸው ስንት ነው የሚለውን የሚያዙ ፕሌይን እና ደግሞ ፐርሰንቴጁን የትኛው ዶሚኔት እንደሚያደርግ። ማውንቴን ላይ ዙሪያ ቱ ታይፕስ ኦፍ ማውንቴንስ ኢን አፍሪካ ቮልካኒክ ማውንቴንስ ኤንድ ፎልድ ማውንቴንስ። ፎልድ ማውንቴንስ ያንግ ፎልድ ኤንድ ኦልድ ፎልድ። እነዚህም በምሳሌው ያንግ ፎልድ የትኞቹ ናቸው፣ ኦልድ ፎልድ የትኞቹ ናቸው አስፈላጊ ነው። ፊቸርስ ኦፍ ኢስት አፍሪካን ሪፍት ቫሊ የታላቁ ምስራቅ አፍሪካ ስምጥ ሸለቆ መነሻው አለ፣ መድረሻው መጨረሻው አለ። የሚያቋርጣቸው ወይም ደግሞ የሪፍት ቫሊ ክሮስ የሚያደርጋቸው ሀገራትን ጭምር ያዙ እና ደግሞ የዚህን ሪጅን ዋና ዋና ባህሪያቶቹን ካራክተሪስቲክስ፣ ለምሳሌ ክላይሜቱ፣ ጂኦሎጂው ምን አይነት ጂኦሎጂካል ስትራክቸር አለው፣ ምን አይነት ክላይሜት አለው፣ ምን አይነት ቬጅቴሽን፣ እነዚህ ነገሮች ጠቅላላ አድርጋችሁ አንብቡ። ላንድ ፎርምስ ኦፍ ኢትዮጵያን ዘ ሆርን፣ ሃይላንድስ፣ ሎውላንድስ ኤንድ ሪፍት ቫሊ ሪጅን በሶስት ነው የሚከፈለው። ሃይላንድስ ላይ ኖርዝ ዌስተርን ሃይላንድስ ኤንድ ሳውዝ ዌስተርን ሃይላንድስ። ኖርዝ ዌስተርን ሃይላንድስ እነዚህ ፕላቶ ኦፍ ኤርትሪያ፣ ፕላቶ ኦፍ ትግራይ፣ ኖርዝ ሴንትራል ማሲቭ ሾን ፕላቲው፣ ሳውዝ ዌስተርን ሃይላንድስ እነዚህ አሉ። የእነዚህም ቶፖግራፊክ ፊቸርስ ሪሊ ፊቸር ማለት ዋና ዋና ቶፖግራፊውን፣ ድሬኔጅ ሲስተሙን እና ደግሞ ኢኮኖሚክ አክቲቪቲያቸውን ከያዛችሁ በቂ ነው። ፕላት ኦፍ አድርጌ ፕላት ኦፍ አርሲ ባሌ ማሲቭ፣ የኖር ሴንትራል ማሲቭ የሚለው በስተት ነው። ባሌ ማሲቭ፣ ፕላት ኦፍ ሲዳማ፣ ዘ ፕላት ኦፍ ሶማሊ፣ ዚስ አር ፓርትስ ኦፍ ሳውዝ ኢስተርን ሃይላንድ። ስለዚህ እያንዳንዳቸውን ሃይስት ፒክ ለምሳሌ በእያንዳንዱ ሃይስት ፒክ አለ፣ ከፍታዎችን ማለት ነው፣ የቦታዎችን ከፍታ። ድሬኔጅ ሲስተም አለ፣ ለምሳሌ ሳውዝ ኢስተርን ድሬኔጅ ሲስተም ሜይንሊ ዋቢሼ በሌ እና ገናሌ ወንዞች ናቸው በዚህ ተፋሰስ ያሉት፣ በዚህ ቦታ ያሉት። ኖርዝ ዌስተርን ሃይላንድስ ላይ ደግሞ የአባይ ተከዜ እና ባህር ወንዞች ናቸው። እነዚህን ጨምራችሁ አንብቡ። ሎላንድስ ኦፍ ኢትዮጵያ ሜይንሊ ፐሪፈሪ ላይ ነው የሚገኙት፣ በዳር በኩል ማለት ነው። ስለዚህ ኖርዝ ዌስተርን ሃይላንድስ ላይ አካባቢው በእነዚህ ዙሪያ ዌስተርን ሎላንድስ አሉ። በሳውዝ ኢስተርን ሃይላንድስ አካባቢ ደግሞ ሳውዝ ኢስተርን ሎላንድስ አሉ። ሲኛቸው የትኛው ዌተስት ነው የትኛው ድራይስት ነው የሚለውን ዋና ዋና ፊቸራቸውን አንብቡ። ሪፍት ቫሊ ሪጅን ሌላኛው ሪጅን ነው። በሶስት ይከፈላል። አፋር ትሪያንግል፣ ሜን ኢትዮጵያን ሪፍት፣ ዘጨው ባህር ሪፍት። እነዚህ ሶስት ክፍሎች ነው ክፍሎች አሉት። ስለዚህ እያንዳንዳቸውን ባህሪ አፋር ትሪያንግል፣ ሜን ኢትዮጵያን ሪፍት፣ ጨው ባህር ሪፍት ዋና ዋና ካራክተሪስቲክስ ኢንተርምስ ኦፍ ፖፑሌሽን፣ ኢንተርምስ ኦፍ ሪሊፍ ቶፖግራፊ፣ ኢንተርምስ ኦፍ ክላይማቲክ ኮንዲሽንስ፣ ኢንተርምስ ኦፍ ኢኮኖሚክ አክቲቪቲ እነዚህን ጀምራችሁ ኮምፔር ኤንድ ኮንትራስት አድርጓቸው። ሌላኛው ድሬኔጅ ሲስተም ኦፍ አፍሪካ የአፍሪካ ወንዞች አራት የፍሰት አቅጣጫዎችን የተከተለ ነው። አትላንቲክ ኦሽን ድሬኔጅ ሲስተም የትኞቹ ወንዞች ያካትታል? ኢንዲያን ኦሽን ድሬኔጅ ሲስተም የትኞቹ ወንዞች ወደ ህንድ ውቅያኖስ ይፈሳሉ? ሜዲትራኒያን ሲ ድሬኔጅ ሲስተም የትኞቹ የአፍሪካ ወንዞች ወደ ሜዲትራኒያን? በእያንዳንዳቸው ስር ያሉትን ዋና ዋና ወንዞች መዝግባቸው ያዙ። ክሎዝድ ኦር ኢንላንድ ድሬኔጅ ሲስተም የትኞቹ ናቸው? ኢንላንድ ወይም ክሎዝድ የሆኑት እነዚህ ለእያንዳንዱ ምሳሌ ያዙ። ስዋምፕስ ኤንድ ሌክስ ኦፍ አፍሪካ የሚላለ ናቹራል ሌክስ ኤንድ አርቲፊሻል ሌክስ በሁለት ይከፈላሉ። የአፍሪካ ህጎች ናቹራል ኤንድ አርቲፊሻል። ናቹራል ሌክስ ሪፍት ቫሊ ሌክስ ኤንድ
ናይን ሪፍት ቫሊ ሌክስ ይባላሉ። የትኞቹ ሪፍት ቫሊ ናቸው፣ የትኞቹ ናይን ሪፍት ቫሊ ናቸው በደንብ ለዩቸው። አርቲፊሻል ሌክስ ዋና ዋና የአፍሪካን አርቲፊሻል ሌክስ እንደዚሁም ደግሞ ሳይዛቸውን ጭምር የትኛው ትልቅ እንደሆነ በየትኞቹ ወንዞች ላይ እንዳሉ ጭምር እነዚህ ናቸው። ስዋምፕስ ኦፍ አፍሪካ ይህንን የምታደርጉት የትኞቹ አካባቢዎች ስዋምፕ አላቸው የሚለውን እዩት። ካራክተሪስቲክስ ኦፍ አፍሪካን ሪቨርስ፣ አፍሪካን ሪቨርስ ሃዝ ሰች ካራክተሪስቲክስ ስቲፕ ሎንግ ፕሮፋይል ዘ ፕሬዘንስ ኦፍ ዋተር ፌል ኤንድ ራፒድ ሲዝናል ፍላክቹዌሽን ኢን ዘ ቮሊም ኦፍ ዋተር ደልቲክ ማውዝስ ኤንድ ማንግሩቭ ስዋምስ ኤግዞቲክ ኔቸር ኦፍ ሪቨርስ ዚስ አር ሜጀር ካራክተሪስቲክስ ኦፍ አፍሪካን ሪቨርስ። እዩዋቸው ለእያንዳንዳቸው ደግሞ በምሳሌ ሁሉንም በምሳሌ ያስደግፋችሁት። ለምሳሌ የትኞቹ ኤግዞቲክ ኔቸር አላቸው፣ ደልቴክ ማውዝ ኤንድ ማንግሮቭ የትኞቹ ወንዞች ሲዘናል ፍላክቹዌሽን የትኞቹ ፍላክቹዌት ያደርጋሉ የትኞቹ ስቲዲ ናቸው የሚሉትን በደንብ አንብቡ። እዚሁ ላይ ሃይድሮፖለቲክስ የሚላለ ስለ ናይል ቤዚን ካንትሪስ ስለ ናይል ኢኒሽቲቭ ናይል ኢኒሽቲቭ ስለ ናይል ኢኒሽቲቭ እና ስለ ናይል ቤዚን ካንትሪስ የናይል ተፋሰስ ሀገራት ለዩዋቸው፣ ለይታችሁ ያዟቸው። ድሬኔጅ ሲስተም ኦፍ ኢትዮጵያ በዋናነት የኢትዮጵያ ወንዞች ወደ ሶስት አቅጣጫዎች ይፈሳሉ። ዌስተርን ድሬኔጅ ሲስተም ኤንድ ሜጀር ሪቨርስ የትኞቹ ወንዞች። ዌስተርን ድሬኔጅ ሲስተም ኖርማሊ ሜዲትራኒያን ሲ ድሬኔጅ ሲስተም ማለት ነው። ሳውዝ ኢስተርን ድሬኔጅ ሲስተም እነዚህ ወደ ኢስት ወደ ህንድ ውቅያኖስ የሚፈሱ ናቸው። ኢንላንድ ወይም ሪፍት ቫሊ በሪፍት ቫሊ ውስጥ ሀገር ውስጥ የሚቀሩ ናቸው፣ ወደ ውጭ የሚያወጡ ናቸው። ሜጀር ሪቨርስ ዋና ዋና የኢትዮጵያ ወንዞች። ሲግኒፊካንስ ኦፍ ሪቨርስ ኮንቨርሴሽን ኤንድ ማኔጅመንት ኮንዘርቬሽን ኤንድ ማኔጅመንት የሚባሉ እነዚህ ናቸው። በዋናነት ግን ድሬኔጅ ሲስተሙን እና ዋና ዋና ወንዞችን ኤንድ ካራክተሪስቲክስ ዋና ዋና የወንዞችን የኢትዮጵያ ወንዞች ዋና ዋና ባህሪ ስቲፕ ፕሮፋይልስ ራፒድስ ኤንድ ዋተር ፊልስ ሲዝናል ፍላክቾች እነዚህ ጀምራቸው ይዋቸው። ጥቅማቸውን ሲግኒፊካንስ ማለት የትኞቹ ወንዞች ለሃይድሮ ኤሌክትሪክ ፓወር ውለዋል፣ የትኞቹ ለኢሪጌሽን፣ የትኞቹ ለናቪጌሽን ወይም ደግሞ ለትራንስፖርት ያገለግላሉ የሚሉትን ፈንክሽናቸውን እዩ። ስለ ናይል አይ ሚን ስለ አዋሽ አንብቡ። አዋሽ ወንዝ ዩኒክ ነው፣ ምክንያቱም የኢትዮጵያን ኢኮኖሚ በከፍተኛው ሰፖርት የሚያደርግ ወንዝ ነው። ሞስት ዩቲላይዝድ ሪቨር ነው ኢንተርምስ ኦፍ አግሪካልቸር ኢንተርምስ ኦፍ ሃይድሮ ኤሌክትሪክ ፓወር። ስለዚህ ስለ አዋሽ ወንዝ ዋና ዋና ትኖቹ አንብቡ። ሌክስ ኦፍ ኢትዮጵያ ሃይላንድ ሌክስ ኤንድ ሪፍት ቫሊ ሌክስ በሁለት ይከፈላሉ። ሃይላንድ ሌክስ ኤንድ ሪፍት ቫሊ ሌክስ። ሃይላንድ ሌክስ አር አጌን ዲቫይድድ ኢንቱ ክሬተር ኤንድ ዋተር ሼር ሌክስ። እያንዳንዳቸው የሁች ሌክስ አር ክሬተር ሁች ኦፍ ዞስ ሌክስ አር ዋተር ሼድ ኤንድ ሪፍት ቫሊ ሌክስ። አብዛኞቹ ኢትዮጵያ ወንዞች በሪፍት ቫሊ ሀይቆች አይሚን በሪፍት ቫሊ ውስጥ ነው የሚገኙት። እነዚህም እያንዳንዳቸው ለዩዋቸው። ክሬተር ሌክ የሆኑትን ዋተር ሼድ የሆኑትን ሪፍት ቫሊ ሌክ የሆኑትን ለሚታችሁ አንብቡ። ዌዘር ኤንድ ክላይሜት ዚስ ቬሪ ኢንተረስቲንግ ኢትስ ቬሪ ዋይድ። ዌዘር ኤንድ ክላይሜት በጣም ሰፊ ነው፣ ብዙ ጥያቄ ይወጣበታል። እዚህ ላይ መነበብ ያለባቸው ዋና ዋና ነገሮች ዘጠነኛ ክፍል ላይ ስለ አትሞስፌር ሚኒንግ ኦፍ አትሞስፌር የሚላለ ስለ አትሞስፌር ሚኒንጉን አትሞስፌር ማለት ምን ማለት ነው፣ ካራክተሪስቲክስ ኦፍ አትሞስፌር ዩዝስ ኦፍ አትሞስፌር ኮምፖዚሽን ኦፍ አትሞስፌር ሌየርስ ኦፍ አትሞስፌር እነዚህ ላይ ትኩረት ታደርጉና ዘን ተርማል ሌየርስ ኦፍ አትሞስፌር ይባላሉ። ቤዝድ ኦን ቴምፕሬቸር ዲስትሪቢሽን ዜር አር ፎር ሌየርስ ኦፍ አትሞስፌር ቨርቲካል ስትራክቸር ማለት ነው። ቨርቲካል ፕሮፋይል ኦፍ አትሞስፌር ይባላሉ። ስለዚህ እያንዳንዳቸውን ካራክተሪስቲክስ ጨምራሉ። ትሮፖስፌር ኤንድ ኢትስ ካራክተሪስቲክስ። ካራክተሪስቲክስ ስንል ቴምፕሬቸሩን፣ ሬይንፌል፣ ዌዘር
ዌዘር አክቲቪቲ አክቲቪቲ ኦፍ ዌዘር ኤንድ ክላይሜት ከፍታውን አልቲቱዱን ጭምር ማለት ነው። ስትራቶስፌር ኤንድ ኢትስ ካራክተሪስቲክስ፣ ሜሶስፌር ኤንድ ኢትስ ካራክተሪስቲክስ፣ ቴርሞስፌር ኤንድ ኢትስ ካራክተሪስቲክስ። እነዚህን በደንብ አንብቧቸው፣ በትኩረት አንብቧቸው። ሚኒንግ ኦፍ ዌዘር ኤንድ ክላይሜት እዚሁ ዘጠነኛ ክፍል ላይ ነው ያለው። ሚኒንግ ኦፍ ዌዘር ዌዘር ማለት ማለት ነው። ስለ ዌዘር ጽንሰ ሀሳብ ነው። ሚኒንግ ኦፍ ክላይሜት ስለ ክላይሜት ጽንሰ ሀሳብ ነው። ዲፈረንስ ቢትዊን ዌዘር ኤንድ ክላይሜት፣ ሲሚላሪቲስ ቢትዊን ዌዘር ኤንድ ክላይሜት። ዌዘር ኤንድ ክላይሜት ሲሚላሪቲያቸው እና ዋና ዋና ልዩነታቸውን ጥርት አድርጋችሁ ማወቅ ይጠበቅባችኋል። ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት ቴምፕሬቸር፣ ሬንፌል፣ ክላውድ፣ ዊንድ፣ ኤር ፕሬሸር፣ ሰንሻይን፣ ሂውሚዲቲ። ዚስ አር ሜጀር ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት። እያንዳንዳቸውን በዝርዝር እንመለከታለን። ከቴምፕሬቸር እንጀምር። ቴምፕሬቸር ላይ ቴምፕሬቸር አሳን ኤሌመንት ኦፍ ዌዘር ኤንድ ክላይሜት ምን ምን ነገሮችን ማንበብ አለባችሁ? እዚህ ላይ ሂት ትራንስፈር፣ ሂት ትራንስፈር የሚላለ ዘጠነኛ ክፍል ላይ ማለት ነው። ኮንዳክሽን፣ ራዲሽን፣ ኮንቬክሽን ዛር ስሪ ሜካኒዝምስ ኦፍ ሂት ትራንስፈር። ስለዚህ እያንዳንዳቸውን ኮንሴፕት ጽንሰ ሀሳቡን ትርጉማቸውን እና ደግሞ ሀው እንዴት በምሳሌ ያስደግፋችሁ እነዚህን እዩ። ቴምፕሬቸር ዳታ የተለያየ አይነት ቴምፕሬቸር ዳታ አለ። ሚን ዴይሊ ቴምፕሬቸር፣ ዴይሊ ሬንጅ ኦፍ ቴምፕሬቸር፣ ሚን መንዝሊ ቴምፕሬቸር፣ ሚን አኑዋል ቴምፕሬቸር፣ አኑዋል ሬንጅ ኦፍ ቴምፕሬቸር የሚላለ እነዚህን እዩዋቸው። ምክንያቱም በሰንጠረዥ ክላይሜት ዳታ ይሰጣችሁና ካልኩሌት ታደርጋላችሁ። ስለዚህ በዋናነት አኑዋል ሬንጅ ላይ እና ደግሞ ሚን አኑዋል ቴምፕሬቸር ላይ ትኩረት አድርጋችሁ አንብቡ። ማትሪክ ላይ ስለሚመጡ እነዚህ ካልኩሌት ስለምታደርጉ እንዴት ካልኩሌት እንደምናደርግ ፎርሙላዎችን ጭምር ያዙ። ሌላኛው ስፓሻል ቫሪሽን ኦፍ ቴምፕሬቸር ኢን ኢትዮጵያ፣ ስፓሻል ቫሪሽን ኦፍ ቴምፕሬቸር ኢን አፍሪካ፣ ቴምፖራል ቫሪሽን ሁለቱ ነው። ቦዝ ስፓሻል ኤንድ ቴምፖራል። ስፔሻል ሚንስ በቦታ ያለው ልዩነት ነው። ቴምፖራል ደግሞ በጊዜ ያለው ልዩነት ነው። ስለዚህ በአፍሪካ በኢትዮጵያ ሆርን ኦፍ አፍሪካ ያለውን ነጣጥላችሁ እዩት። ፋክተርስ ዛት ኢንፍሉዌንስ ቴምፕሬቸር ቫሪሽን፣ ኢምፓክት ኦፍ ላቲቱድ ኦን ቴምፕሬቸር፣ ኢምፓክት ኦፍ አልቲቱድ ኦን ቴምፕሬቸር፣ ኢምፓክት ኦፍ ክላውድ ከቨር። ዋናዎቹ ቴምፕሬቸርን ኮንትሮል የሚያደርጉት ቴምፕሬቸር ቫሪሽን የሚፈጥሩት እነዚህ ምክንያቶች ናቸው። ላቲቱድ፣ አልቲቱድ እና ክላውድ ከቨር ናቸው። በዋናነት እያንዳንዳቸውን ኢምፓክት ተመልከቱ። ሁለተኛው ኤለመንት ሬንፌል ነው። ሬንፌል ላይ ሃይድሮሎጂካል ሳይክል የሚላለ ኮንደንሴሽን፣ ኢቫፖሬሽን፣ ትራንስፓይሬሽን፣ ሰብላይሜሽን የሚባሉ እነዚህ ተርምስ እነዚህ ተርሞች ወቋቸው። ታይፕስ ኦፍ ሬንፌል ኮንቬክሽናል ታይፕ ኦፍ ሬንፌል፣ ኦሮግራፊክ አንድ ፍሮንታል። እነዚህ እንዴት ፎርም እንደሆኑ ሃው ኮንቬክሽናል ታይፕ ኦፍ ሬንፎል ኢስ ፎርምድ፣ ሃው ኦሮግራፊክ ታይፕ ኦፍ ሬንፌል ኢስ ፎርምድ፣ ሃው ፍሮንታል ሬን ኢስ ፎርምድ፣ እያንዳንዱ እንዴት ሊፈጠር እንደሚችል እንደዚሁም ደግሞ ጂኦግራፊካሊ በየትኞቹ ሪጅኖች እንደሚገኝ ጭምር አንብቡ። ሬንፌል ዳታ ሜይንሊ ቶታል አኑዋል ሬንፌል ነው ያለው። አኑዋል ሬንፌል በሰንጠረዥ ይሰጠናል። እዚህ ጋር ብዙ እንትን የሚል ነገር የለም። 12ቱን ወር ደምሮ 12 ወር ማካፈል ነው። ብዙ ጊዜ የሚወስዱ አኑዋል ሬንፌል ነው። ስፓሻል ቫሪሽን ኦፍ ሬንፌል ኢን ኢትዮጵያ፣ ቴምፖራል ቫሪሽን። ስፓሻል ቫሪሽን ቦዝ ኢን ኢትዮጵያ ኤንድ አፍሪካ፣ ቴምፖራል ቫሪሽን ቦዝ ኢን ኢትዮጵያ ኤንድ ኢን አፍሪካ። ኢን አፍሪካ የምላችሁ ምንድነው? 11ኛ ክፍል ላይ ስላለ ነው። ይሄ ኢን ኢትዮጵያ ደግሞ 10ኛ እና 12ኛ ክፍል ላይ ነው የምታገኙት። ሌላኛው ፋክተር ዛት ኢንፍሉዌንስ ሬንፌል ኢን ኢትዮጵያ ኤንድ ኢን አፍሪካ በሁለቱ በኢትዮጵያ ዋና ዋናዎቹን በአፍሪካ ዋና ዋናዎቹ ሊለያዩ ይችላሉ። በአፍሪካ እና አፍሪካን ሬንፌል ኮንትሮል የሚያደርጉት ለኢትዮጵያ የማይሰሩ የኢትዮጵያን ኮንትሮል የማያደርጉ ይኖራሉ። ስለ አይቲሲ አንብቦ ኢንተርትሮፒካል ኮንቨርጀንት ዞን እንዴት እንደሚፈጠር
የት አካባቢ እንደሆነ ሎኬሽኑ ምን ፋክተር አፌክት እንደሚያደርገው ከኦቨርሄድ ሰል ጋር አያይዛችሁ አንብቡ። ኤር ፕሬዥር ሶስተኛው ኤለመንት ኤር ፕሬዥር ነው። ፋክተርስ ዛት ኢንፍሉዌንስ ዲስትሪቢሽን ኦፍ ኤር ፕሬዥር ኢምፓክት ኦፍ አልቲቱድ ኢምፓክት ኦፍ ቴምፕሬቸር። ሜይንሊ ኤር ፕሬዥርን አፌክት የሚያደርጉ ሁለት ፋክተሮች አሉ፣ አልቲቱድ ኤንድ ቴምፕሬቸር ናቸው። እንዴት አፌክት እንደሚያደርገው ግንዛቤ ያስፈልጋል። ሜጀር ግሎባል ቤልስ ኦፍ ዚ ወርልድ ኢኳቶሪያል ሎው ፕሬዥር ቤልስ ኦር ዳልድራምስ፣ ሰብትሮፒካል ሃይስ ኦር ኮርስ ላቲቲዩድ፣ ሰብፖላር ሎው ፕሬዥር ቤልስ፣ ፖላር ሃይስ የሚባሉ አሉ። ስለ እነዚህ ዘጠነኛ ክፍል ላይ አሉ። እነዚህን ታነቧቸዋላችሁ፣ ምክንያቱም ክላይሜትን አፌክት ያደርጋሉ። ክላይሜት ኦፍ አፍሪካም ላይ የሚለው ላይ የተወሰኑት የአፍሪካን ክላይሜት አፌክት የሚያደርጉ አሉ። እዩዋቸው እነዚህን። ዊንድ ሌላኛው ኤለመንት ዊንድ ነው። ፋክተር ዛት አፌክት ስፒድ ኤንድ ዳይሬክሽን ኦፍ ዊንድ ዊንድ ሃዝ ስፒድ ኤንድ ዳይሬክሽን ሶ ዘ ሜጀር ፋክተር ዛት አፌክት ስፒድ ኤንድ ዳይሬክሽን ኦፍ ዊንድ አር ፕሬዥር ግራዲየንት ፍሪክሽናል ፎርስ ኤንድ ኮሪዮሊስ ፎርስ። እነዚህ ናቸው። በደንብ አንብቧቸው። እነዚህን አስፈላጊ ናቸው። ዘጠነኛ ክፍል ላይ ቪዲዮም ስለማዘጋጅ ቪዲዮን ታያላችሁ። ስለ ሳይክሎንስ ኤንድ አንቲሳይክሎንስ፣ ሳይክሎን እና አንቲሳይክሎን የሚሉ ጽንሰ ሀሳቦች አሉ፣ ታነባላችሁ። እነዚህም ታይፕስ ኦፍ ዊንድ ዜር አር ስሪ ታይፕስ ኦፍ ዊንድ፣ ፕላኔታሪ ዊንድ፣ ሞንሱን ዊንድ ኤንድ ሎካል ዊንድ ይባላሉ። ፕላኔታሪ ዊንድ ኢንክሉድ ትሬድ ዊንድ ሰጃስ። ትሬድ ዊንድ በሁለት ይከፈላሉ፣ ኖርዝ ኢስት ኤንድ ሳውዝ ኢስት ትሬድስ ይባላሉ። ዌስተርሊ ዊንድስ ፖላር ኢስተርሊስ። ሞንሱን ዊንድ ሎካል ዊንድ ቫሊ ኤንድ ማውንቴን ብሪዝ፣ ላንድ ኤንድ ሲ ብሪዝ። እነዚህን አንብቧቸው፣ አስፈላጊ ናቸው እነዚህ እና ደግሞ እንዴት እንደሚፈጠሩ ጭምር እንዴት እንደሚፈጠሩ መረዳት አለባችሁ። ሌላው የዊንድ እና ፕሬዥርን አሶሴሽን መገንዘብ ያስፈልጋል። እንደምታውቁት ዊንድ ብሎስ ፍሮም ኤሪያ ኦፍ ሃይ ፕሬዥር ቱ ኤሪያስ ኦፍ ሎው ፕሬዥር የሚለውን ግንዛቤ ያዙ። ክላውድ ላይ ክላውድ ኔም የተለያዩ የክላውድ ስያሜዎች አሉ። ስትራተስ ክላውድ፣ ኩሙለስ ክላውድ፣ ሲረስ ክላውድ፣ አልቶ ኒምበስ የሚባሉ ስያሜያቸውን በደንብ መረዳት ያስፈልጋል። ካልተረዳችሁት የስማቸውን ትርጉም ተርሙንና ምን ማለት እንደሆነ ካልተረዳችሁት ለመሸምደድም ያስቸግራሉ፣ ለመለየትም ያስቸግራሉ። ስለዚህ እነዚህን በደንብ መለየት ያስፈልጋል። ክላውድ ክላሲፊኬሽን ላይ ሃይ ክላውድስ፣ ሎ ክላውድስ፣ ሚድል ክላውድስ። ሃይ ክላውድ ሎ ክላውድ ስንል አልቲቱድናል እንትናቸው ነው፣ ከፍታቸውን መሰረት በማድረግ ነው። ኤንድ ቨርቲካል ክላውድስ ይባላሉ። እያንዳንዳቸው በእያንዳንዱ ስር አሉ። እነዚህ ለይታቸው አንብቧቸው። ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት ወደሚለው ስንመጣ ሜጀር ክላይሜት ኮንትሮልስ የሚባሉት ላቲቲዩድ፣ አልቲቲዩድ፣ ኮንቲኔንታሊቲ ኦር ዲስታንስ ፍሮም ዘ ሲ፣ ክላውድ ከቨር፣ ኦሽን ከረንት፣ ፕላኔተሪ ዊንድስ፣ ፕሬዥር ሲስተም፣ ማውንቴን ቤሪየር፣ ኔቸር ኦፍ ሶይል፣ ቬጅቴሽን፣ ስሎፕ፣ አስፔክት በርካታ ናቸው። ግሎባሊ እነዚህ ናቸው ክላይሜት ኮንትሮልስ የምንላቸው። ክላይሜት ኮንትሮል ማለት ምንድን ነው? ክላይማቲክ ኤለመንት ቫሪሽን እንዲፈጠር የሚያደርጉ በነዛ ላይ ተጽዕኖ የሚያሳድሩ እና በጊዜና በቦታ ልዩነት እንዲፈጠር የሚያደርጉ ናቸው እነዚህ ክላይሜት ኮንትሮልስ። ስለዚህ እያንዳንዱ ኢምፓክት ላቲቱድ ኢምፓክቱ ምን እንደሆነ፣ አልቲቱድ ኢምፓክቱ ምን እንደሆነ፣ የሁሉንም ኢምፓክት። ሌላው እዚህ ጋር ፕሬዥር ሲስተም፣ አሁን ቅድም ኤር ፕሬዥር ኤለመንት ነው ብለናል። እዚህ ደግሞ ኮንትሮል ሆኖ ይመጣል ማለት ነው። አንዳንዶቹ ኮንትሮል የሚያደርጉበትን ሁኔታ ይኖራል። ይህን እንድትገነዘቡ ነው። ክላይሜት ኮንትሮልስ ኢትዮጵያ ስፔሲፊካሊ ደግሞ በኢትዮጵያ የትኞቹ ናቸው የሚለውን ሜይንሊ አልቲቲዩድ፣ ላቲቱድ እና ክላውድ ከቨር እነዚህ ነገሮች ወሳኝ ናቸው። ዌዘር ሲስተም ኢንክሉዲንግ አይቲሲዜድ፣ ኢንተርትሮፒካል ኮንቨርጀንት ዞን፣ ኢኳቶሪያል ሎውስ፣ ሳውዝ ዌስት ኢኳቶሪያል ዌስተርሊ ዊንድስ፣ ሳውዝ ኢስተርሊ ዊንድስ የሚባሉ አሉ። እነዚህ
በጥቅሉ ኖርዝ ኢስት ትሬድ ዊንድስ እነዚህ ምንድን ናቸው? ዌዘር ሲስተም ይባላሉ በጥቅሉ። ይሄ አይቲሲ ዜድ ኦቨርሄድ ሴል፣ ፕሬዠር ሲስተም እና ዊንድ ሲስተም በጥቅሉ ዌዘር ሲስተም ይባላሉ። እነዚህ ነገሮች የኢትዮጵያን ክላይሜት አፌክት ያደርጋሉ። በትኩረት ይዋቸው እነዚህን ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት አፍሪካ። ወደ አፍሪካ ስንመጣ 11ኛ ክፍል ላቲቱድ አልቲቱድ ዲስታንስ ፍሮም ዘ ሲ ማውንቴን ቤሪየር ክላውድ ከቨር ዌዘር ሲስተም። ዌዘር ሲስተም ቅድም ያልኳችሁ አይትሴድ እና ደግሞ ፕሬዠር ኤንድ ዊንድ ሲስተም ማለት ነው። ፕላኔታሪ ዊንድስ ኤንድ ፕሬዠር ቤልስ እነዚህ የአፍሪካን ክላይሜት ሬጉሌት የሚያደርጉ ፋክተሮች ናቸው። በትኩረት ይዋቸው። ሌላው ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት እዚሁ ላይ ክላይሜት ኮንትሮልስ ኢን ኢትዮጵያ የሚለውን ስናይ ኮንትሮልስ ኦፍ ሬይንፌል ኤንድ ኮንትሮልስ ቴምፕሬቸር። ክላይሜት ኮንትሮልስ ኢን ኢትዮጵያ ኮንትሮልስ ኦፍ ቴምፕሬቸር አለ። ቴምፕሬቸር እና ሬይንፌልን ማለት ነው። ቴምፕሬቸር ላይ አልቲቲዩድ ዘ ኢምፓክት ኦፍ አልቲቲዩድ አይቲዜድ እነዚህ ፕሬዠር ሲስተም ዊንድ ሲስተም እና አልቲቲዩድ የሚሉትን ይዟቸው። ቴምፕሬቸርን ኮንትሮል የሚያደርጉትን ደግሞ ላቲቲዩድ ቅድም እንደነገርኳቸው አልቲቲዩድ እና ክላውድ ከቨር አሉ። እነዚህም በትኩረት ይዟቸው። ሲዝንስ ኤንድ ክላይሜት ዞንስ ኦፍ ኢትዮጵያ 12ኛ እና 10ኛ ክፍል ያለ ክላይሜት ዞንስ ቤዝድ ኦን አልቲቲዩድ እና ዲስትሪቢሽን ኦፍ ቴምፕሬቸር ዜር አር ፋይቭ አግሮ ክላይማቲክ ዞንስ ኢን ኢትዮጵያ አልፓይን፣ ቴምፐሬት፣ ሰብትሮፒካል፣ ትሮፒካል ኤንድ ደዘርት። ይሄ ግሎባል ስያሜያቸው ነው። ሎካል ስያሜያቸው ውርጭ፣ ደጋ፣ ወይነ ደጋ፣ ቆላ፣ በረሃ። ሲዘንስ ሰመር ሲዘን፣ ዊንተር፣ ኦተም፣ ስፕሪንግ እና ደግሞ የትኞቹ ወራቶች ናቸው? ቀላል ነው፣ የምታውቁት ነው። ሬንፌል ሪጅምስ 12ኛ ክፍል ላይ ሰመር ሬንፌል እና ደግሞ የሰመር ሬንፌል ሪስፖንሲብል የሆኑ ሬን ቢሪንግ ዊንድስ፣ ይር ራውንድ ሬንፌል ኤንድ ሬን ቢሪንግ ዊንድስ፣ አውተም ሬን ኤንድ አውተም ኤንድ ስፕሪንግ በአንድ ላይ ኤንድ ሬን ቢሪንግ ዊንድስ። እዚህ ጋር አሁን ሬንፌል ሪጅም አለ፣ ሰመር፣ ይር ራውንድ፣ አውተም፣ ዊንተር፣ መርጅድ የሚባሉ አሉ። በእነዚህ የዝናብ ወቅቶች የትኞቹ ነፋሶች ለኢትዮጵያ ሰመሬል የትኛው ይር ራውንድ የትኛው ኦተም ሬንፌል ሪስፖንሲብል የሚለውን ታይፕስ ኦፍ ዊንድ ሬን ቢሪንግ ዊንድ የሚለውን አያይዛችሁ ያዙ። ሌላው ደግሞ መነሻቸው እነዚህ ዝናብ እንዲፈጠር የሚያደርጉ ነፋሶች የሚነሱበትን ቦታ ለምሳሌ ከአትላንቲክ ኦሽን በዋናነት ከአትላንቲክ ኦሽን ከህንድ ውቅያኖስ እንደዚሁም ደግሞ ከሳውዝ ዌስት ኤሽያ ከኤሽያ አካባቢ ከሬድ ሲ በኩል ማለት ነው። እነዚህም ነገሮች ላይ ያዛችሁ ታነባላችሁ። ክላይማቲክ ሪጅንስ ኦፍ አፍሪካ 11ኛ ክፍል ላይ ዜር አር ሰቨን ክላይማቲክ ሪጅንስ ኢን አፍሪካ እያንዳንዱን ምን ምን ነው ትኩረት አድርጋችሁ የምታነቡት? የመጀመሪያው ኢኳቶሪያል ክላይማቲክ ሪጅን ነው። ኢኳቶሪያል ክላይማቲክ ሪጅን ጂኦግራፊክ ሎኬሽን፣ ሬንፌል ኤንድ ቴምፕሬቸር ኮንዲሽን በዋናነት እነዚህን ትኩረት፣ ሌሎችም ይኖራሉ ግን በዋናነት እነዚህ ላይ ትኩረት አድርጋችሁ አንብቡ። ትሮፒካል ኮንቲኔንታል ወይም ሳቫና በተመሳሳይ፣ ትሮፒካል ደዘርት ኤንድ ሰማይ ደዘርት በተመሳሳይ፣ ትሮፒካል ማሪታይም ኦር ሞንሱን በተመሳሳይ፣ ዋርም ቴምፐሬት ኮንቲኔንታል ሃይላንድ ወይም ደግሞ ሃይላንድ ወይም ማውንቴን ክላይማቲክ ሪጅን፣ ሜዲትራኒያን ክላይማቲክ ሪጅን እነዚህ ነገሮች ላይ ትኩረት አድርጋችሁ አንብቡ። ሜይንሊ ጂኦግራፊክ ሎኬሽን ላይ እና ሬይንፌል ኤንድ ቴምፕሬቸር ወይም ደግሞ ክላይማቲክ ኮንዲሽን ላይ ታነባላችሁ ማለት ነው። ጂኦግራፊክ ሎኬሽን ስላችሁ ምንድነው? በዋናነት የትኞቹ አካባቢዎች እንደሚገኝ ማለት ነው። ኦኬ፣ ክላይሜት ቼንጅ 10ኛ ክፍል ላይ ነው። ኮዝስ ኦፍ ክላይሜት ቼንጅ ናቹራል ኮዝስ፣ ሂውማን ኮዝስ እነዚህ ላይ ትኩረት አድርጋችሁ አንብቡ። ኮንሲኩዌንስስ ግሎባል ዋርሚንግ፣ ዴዘርቲፊኬሽን፣ ራይዚንግ ሲ ሌቭል፣
shift in the direction of global winds, shift of tropical zone, spread of tropical disease, loss of biodiversity. ቀላል ናቸው። እነዚህ በቀላሉ የምትገነዘቧቸው ናቸው። ድራውት አስራ አንደኛ ክፍል ላይ አለ። አስረኛ ክፍል ላይ አለ። ኮዝስ ኦፍ ድራውት፣ ኮንሲኩዌንስ ኦፍ ድራውት፣ ድራውት ፕሮን ኤሪያስ፣ ሃይ ድራውት ፕሮባቢሊቲ፣ ሎው ድራውት ፕሮባቢሊቲ እና ሚዲየም ድራውት ፕሮባቢሊቲ የሚባሉ አካባቢዎች አሉ። ስለዚህ የትኛው ኤሪያ ኢትዮጵያ ማለት ነው፣ በኢትዮጵያ የትኞቹ አካባቢዎች ሃይ ድራውት ፕሮባቢሊቲ ናቸው? ለምሳሌ አፋር፣ በአመዛኙ አፋር፣ ሶማሊያ እና ሳውዝ ኦሞ፣ እንደዚሁም ሳውዘር ቦረና፣ ኦሮሚያ ክልል ቦረና አካባቢ ከፍተኛ የድርቅ ተጋላጭ አካባቢዎች ናቸው። ሃይ ድራውት ፕሮባቢሊቲ ያለባቸው አካባቢዎች ናቸው። ሎው ድራውት ፕሮባቢሊቲ ደግሞ አብዛኛው ኢትዮጵያ ሴንትራል ፓርቱ ነው። በጣም ምንም የሌለው ደግሞ ኦልሞስት ሳውዝ ዌስተርን ኢትዮጵያ ነው። ሚዲየም ድራውት ፕሮባቢሊቲ ያለባቸውም አሉ። ምስራቅ አማራ፣ ምስራቅ ትግራይ አካባቢ ማለት ነው። እነዚህ ይዋቸው ኮንሲኩዌንሱን ይህን በቀላሉ የምትገነዘቡት ነው። ክላይሜት ክላሲፊኬሽን ላይ ወደሚለው ስንመጣ አስረኛ ክፍል ላይ ነው። ግሪክ ሲስተም ኤንድ ኮፐን ሲስተም ኦፍ ክላይሜት ክላሲፊኬሽን አለ። ክራይቴሪያ ፎር ክላይሜት ክላሲፊኬሽን ግሪኮች ምን ምን ክራይቴሪያ መሰረት በማድረግ ነው? ቤዝድ ኦን ቴምፕሬቸር ኤንድ ሰንሻይን ግሪክስ ዲቫይድድ ዘ ወርልድ ኢንቱ ስሪ ሜጀር ክላይማቲክ ሪጅንስ ቶሪድ ኦር ትሮፒካል፣ ቴምፐሬት ኤንድ ፍሪጅድ። ኮፐን ሲስተም ኦፍ ክላይሜት ክላሲፊኬሽን ክራይቴሪያ ቤዝድ ኦን ቴምፕሬቸር ኤንድ ፕሪሲፒቴሽን ኤንድ ዜር ኢንተራክሽን ዊዝ ናቹራል ቬጅቴሽን። ኮፐን ዲቫይድድ ዘ ወርልድ ክላይሜት ኢንቱ ሲክስ ሜጀር ዞንስ፣ ትሮፒካል ሞይስት ክላይሜት ታይፕ ኤ፣ ድራይ ክላይሜት ታይፕ ቢ፣ ሞይስት ሚድ ላቲቱድ ክላይሜት ዊዝ ማይልድ ዊንተር ታይፕ ሲ፣ ሞይስት ሚድ ላቲቱድ ክላይሜት ዊዝ ሲቨር ዊንተር ታይፕ ዲ፣ ፖላር ክላይሜት ኢ፣ ሃይላንድ ክላይሜት ኤች። እነዚህ ምንድን ናቸው? ሌተር ዲዘግኔሽን ናቸው። ኤ ክላይሜት የሚባለው ይሄ ነው፣ ቢ ክላይሜት የሚባለው ይሄ ነው። ስለዚህ ሌተር ዲዘግኔሽን የስያሜ ነው፣ ሌላ ምንም አይደለም። ኮድ ነው፣ ለእነዚህ ስሞች የተቀመጠ ኮድ ነው። እያንዳንዳቸውን ዋና ዋና ቴምፕሬቸር ኤንድ ሬንፌል ኮንዲሽናቸው እና ጂኦግራፊክ ሎኬሽናቸው ላይ ትኩረት አድርጋችሁ ታነባላችሁ። ናቹራል ሪጅንስ ኦፍ ዚ ኤርዝ ዘጠነኛ ክፍል ላይ ነው። ትሮፒካል ዞን፣ ቴምፐሬት ዞን፣ ፍሪጅድ ዞን አለ። የእያንዳንዱን ሎኬሽን፣ ክላይሜት፣ ሂውማን አክቲቪቲ፣ ናቹራል ቬጅቴሽን፣ ዋይልድ አኒማል እና ሰብ ሪጅንስ መጽሐፍ ላይ ያሉትን ብቻ፣ ብዙ ነው፣ ሰፊ ነው፣ ግን መጽሐፍ ላይ የተቀመጡትን እነዚህ ነገሮቹን ጠቅለል አድርጋችሁ ካያችሁ በቂ ነው። ሌላው ኢኮሲስተም አስረኛ ክፍል ላይ ማለት ዘጠነኛ ክፍል ላይ በትንሹ አለ። ኮንሴፕት ኦፍ ኢኮሲስተም፣ ኮምፖነንትስ ኦፍ ኢኮሲስተም፣ ባዮቲክ እና ደግሞ ለእነዚህ ምሳሌዎቹን አባዮቲክ ፋክተርስ ምሳሌዎቹን ጀምር ቢዋቸው ፋክተርስ አፌክቲንግ ዲስትሪቢሽን ኦፍ ኢኮሲስተም ሜይንሊ ቴምፕሬቸር፣ ፕሬሲፒቴሽን እንደ አልቲቲዩድ እና ያን ቴምፕሬቸር ኤንድ ፕሬሲፒቴሽን ከአልቲቲዩድ ጋር ያላቸውን ዝምድና ጭምር እነዚህን አካባቢው ባዮምስ ኦፍ ዚ ኤርዝ የሚላ ለዚሁ አስረኛ ክፍል ላይ። ባዮም ማለት ላርጅ ሴክሽን ኦፍ ኢኮሲስተም ማለት ነው። ሶ ዚ ኤርዝ ኢዝ ዲቫይድድ ኢንቱ ሲክስ ሜጀር ባዮምስ፣ ዴዘርት ባዮም፣ ተንድራ ባዮም፣ ግራስላንድ ባዮም፣ ዲሳይጀስ ባዮም፣ ታይጋ ባዮም፣ ትሮፒካል ሬን ፎረስት እነዚህ ናቸው። እያንዳንዳቸውን ሰፊ ነው ኑን ይሁን አንኳሉትን የሆኑትን ነገሮች እዩ። ማለት ክላይሜት ኮንዲሽን አለ፣ ቬጅቴሽን፣ ዋይልድ አኒማል እነዚህን ነገሮች ላይ ትኩረት አድርጋችሁ አንብቡ። ኦኬ ናቹራል ቬጅቴሽን ይሄ ሁሉም ኦልሞስት 11 እና 12ኛ ክፍል ላይ ያለው ናቹራል ቬጅቴሽን ኦፍ ኢትዮጵያ ፈንክሽኑ ፋክተርስ ዛት አፌክት ናቹራል ቬጅቴሽን ፋክተሮች ላይ ትኩረት አድርጉ።
types of natural vegetation እነዚህን እንዋቸው በደንብ አፍሮ አልፓይን and sub አፍሮ አልፓይን የትኞቹ አፍሮ አልፓይን ናቸው በየት አካባቢ ይገኛል ፎረስትስ ምን አይነት ባህሪ አላቸው ውድላንድ ሳቫና ስቴፕ ቬጀቴሽን ዴዘርት እና ሰማይ ዴዘርት መጽሐፍ ላይ ያለውን በደንብ ከተረዳችሁት በቂ ነው ሜጀር ቬጀቴሽን ዞንስ ኦፍ አፍሪካ ትሮፒካል ሬን ፎረስት ቬጀቴሽን ትሮፒካል ሳቫና ቬጀቴሽን ዴዘርት እና ሰማይ ዴዘርት ቬጀቴሽን አፍሮ ሞንቴን ኦር አፍሮ አልፓይን ቬጀቴሽን ሜዲትራኒያን ቬጀቴሽን ኤንድ ኢንክሉዲንግ ኮንዘርቬሽን ሜጀርስ ለሁሉም ኢትዮጵያ አፍሪካን ሶይል ኮንዘርቬሽን ኦፍ ናቹራል ቬጀቴሽን የሚለውን ጨምራችሁ እዩ። እዚህ ጋር እንደምትመለከቱት ቬጀቴሽን ዞን ምንን የተከተለ ነው? ክላይሜት ዞኑን የተከተለ ነው። ምክንያቱም ቬጀቴሽን ዲስትሪቢሽን ናቹራል ቬጀቴሽን ኢዝ አፌክትድ ባይ ክላይሜት። ክላይሜት አፌክት ስለሚያደርገው በዋናነት የክላይማቲክ ዞኖችን ተከትሎ ነው ማለት ነው የሚመጣው። ከዛ ጋር አሶሺየት አድርጋችሁ ማየት ነው። ዋይልድ አኒማልስ ኦፍ ኢትዮጵያ ኤንድ ዋይልድ አኒማልስ ኦፍ አፍሪካ ይላል። ታይፕስ ኤግዛምፕልስ ታይፕስ ኦፍ ዋይልድ አኒማልስ ለእያንዳንዳቸው ምሳሌ ኢንዳንጀርድ አኒማልስ እነዚህ ነው የትኞቹ አኒማል ስፒሺስ ኢንዳንጀርድ ናቸው የሚለውን ኮንዘርቬሽን ሜጀርስ ላይ ናሽናል ፓርክ ጌም ሪዘርቭ ሳንክቹዌሪ ሲል እነዚህንም ልዩነታቸውን ያወጣው። ዋይልድ አኒማልስ ኦፍ አፍሪካ በተመሳሳይ ታነቡታላችሁ። ሶይል ላይ የመጨረሻው ፊዚካል ጂኦግራፊ ሶይል ነው። ሜይንሊ ግሬድ 10 ኤንድ ግሬድ 11 አለ። ግሬድ 12 ይሄ ኢትዮጵያን ሶይል ነው። ግሬድ 11 ደግሞ ሶይል ኦፍ አፍሪካ ነው። ሶ ኮንሴፕት ኦፍ ሶይል ኮምፖዚሽን ኦፍ ሶይል ኢንኦርጋኒክ ኦርጋኒክ ዋተር ኤር የድርሻቸው ነው። ኮምፖዚሽን እነዚህ ናቸው። ሶይል ፎርሚንግ ፋክተርስ አምስት ፋክተሮች አሉ ለአፈር መፈጠር፣ ፓረንት ሮክ ማቴሪያል ኦር ኢኒሻል ሮክ፣ ክላይሜት ኮንዲሽንስ ቴምፕሬቸር ኤንድ ፕሪሲፒቴሽን፣ ኦርጋኒዝም ኦር ባዮታ፣ ቶፖግራፊ ስሎፕ ኤንድ ሪሊፍ፣ ታይም ኤንድ ኦልሶ ሂውማን አክቲቪቲ። ስድስተኛው ሂውማን አክቲቪቲ እነዚህ ያዟቸው። ሌላው ታይፕስ ኦፍ ሶይል ቤዝድ ኦን ዘር ቴክስቸር ክሌይ፣ ሲልት፣ ሳንድ፣ ሉም ሶይል እና እያንዳንዳቸውን ፕሮፐርቲ። ክሌይ ሶይል ምን አይነት ፕሮፐርቲ ያለው ፖሮሲቲውን፣ ወተር ሆልዲንግ ካፓሲቲውን፣ ፐርሚያቢሊቲውን እነዚህን ጨምራችሁ በደንብ ይዋችሁ። እነዚህን ሜጀር ታይፕስ ኦፍ ሶይል ኢትዮጵያ ቤዝድ ኦን ፋውስ ክላሲፊኬሽን 18 የአፈር አይነቶች አሉ በኢትዮጵያ በፋኦ ክላሲፊኬሽን ሲስተም መሰረት አስሮቹ አሉ። 10ኛም 12ኛም ክፍልም ላይ አሉ። እና ደግሞ ፕሮፐርቲስ ኦፍ ኢች እያንዳንዱ ክላስ ወይል ክላስ ፕሮፐርቲያቸውን አንብቡ። ሜጀር ሶይል ታይፕስ ኦፍ አፍሪካ የሚላለ 11ኛ ክፍል ላይ ቤዝድ ኦን ፋውስ ክላሲፊኬሽን ዜር አር ፎር ግሩፕስ ኦፍ ሶይል ኢን አፍሪካ ፔዳልፈር ፔዶኮንስ ሃይድሮሞርፊክ ኤንድ አዞናል ሶይልስ። ለእያንዳንዳቸው ደግሞ ምሳሌ የትኞቹ አዞናል ናቸው፣ የትኞቹ ሃይድሮሞርፊክ ናቸው፣ የትኞቹ ፔዶኮንስ ናቸው፣ የትኞቹ ፔዳልፈር ግሩፕ እነዚህም ያቸው። ሶይል ኮንዘርቬሽን ሜጀርስ ዚስ አር ሊስት ኦፍ ሜጀር ሶይል ኮንዘርቬሽን ሜጀርስ ኢትዮጵያ ምን ብሎ አፍሪካ ኮመን ነው። ተረንሲንግ፣ አግሮ ፎረስትሪ፣ አፎረስቴሽን፣ ሪፎረስቴሽን፣ ዊንድ ብሬክ፣ ላርጅ ስኬል ኢሪጌሽን፣ ስትሪፕ ካልቲቬሽን፣ ኮንትሮ ፕላዊንግ፣ ክሮፕ ሮቴሽን፣ ግሪን ማነር፣ ፋሎዊንግ መልቺንግ። እያንዳንዳቸውን ጽንሰ ሀሳብ ዋናውና ትርጉማቸውን በደንብ ለዩ። አንደኛው ከሌላኛው የሚለይበት ሁኔታ ጭምር። ኦኬ በዛሬ ያዘጋጀሁላችሁ ይህን ይመስላል። ቀጣይ ፖፑሌሽን ኦፍ ፖፑሌሽን የሚለውን ክፍል አቀርብላችኋለሁ። ቻናሉን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሆኖ ቪዲዮዎችን ላይክ አድርጉ፣ ለጓደኞቻችሁ ሼር አድርጉ። በያላችሁበት ሰላም።